ሚኒ አባቶቻችን አምላክ ስሙ ዛሬም ዘወትርም ተመሰገና የከበረ ይሁን እሺ ዛሬ ሀያ ሁለት ላይ ነው የምንገኘው ነገር ግን ያው በዚህ ለት እም ኢትራንት ነው ምን እንግዲህ ከአቅም በላይ በሆነ የጊዜ ጥረት ምክንያት ቻልኩም በጣም ይቅርታ ታላቅለት ነበረ ከዚህ በኋላ ባሉት ሁለት ቀናትም እንዲሁ ስለወጣ ስለምል ትንሽ ስለዚህ ዛሬ ከ አንድ ከቆምበት ጀምረን ከሀያ አንድ ጀምረን ዛሬ 22 እና የነገውን የ እንግዲህ በኋላ የጻድቆ አባታችን የአቡነ ሃይማኖት የእሳቸው ገርል የሚቀርብበት ነው የሚሆነው እንግዲህ በቻለው መጠን በክፍል በክፍል አርጌ አቀርበዋለሁኝ እኔ ባልኖርም እግን አዘጋጅቼ ነው የሚሄደውና እሱን በጊዜ በጊዜው እዚሁ ከቤተሰብ አባል ውስጥ እንዲለቃጥ መረጃውን ሰጥቼ የሚሄድ ነው መሆነው እኔ ስመጣ ነው እንግዲህ አስተያየትም ምንም ካላችሁ የማየውና ይህን ሪከርድ ካደረግኩ በኋላ ዛሬ አርብ ከሰአት ሽ ቅዳሜ ለሊት ከዚህ የለውም ና አስቀድሜ ለማዘጋጀት ብዙ ጊዜ ውስጃ ያለውኝ ስለዚህ ዛሬ የሶስቱን ቀን ያለን ከሀያ አንድ እስከ ሶስት ያለውን ከዛ በኋላ የአባታችን የአብረ ተክላይማኖትን ገርል ነው የምንቀጥለው ክፍሉ ቢበዛ የተለያዩ ክፍሎች ሊኖሩት ይችላሉ እንግዲህ በሶስትም ማለቀ በአምስት በአስርም ማለቀ ከዛም በላይ ሙሉ ንገርላቸውን የማቀርብላችሁ ነው የሚሆነው እንደ እግዚአብሔር መልካም ፈቃድ ጻድቁም እንደረዱኝ እንዳበረቱኝ መጠን ያቀርበዋለሁ ሙሉውን ስለዚህ ከነሀሴ 21 እንጀምርና በዚህ ችለት የንጉሱ የሉክያኖስ ልጅ ታላቋ ሰማዕቷ ቅድስት ሄራኒ የምትባሏ ሰማዕት ረፍቷ ነው የሷን ታሪኳን በንባብ አሰማችኋለሁ ሰማዕትነቷን በክብር የፈጸመች ታላቅ የቅድስት ናት ቅድስት ሄራኒ የንጉስ ሉኪያኖስ ልጅ ናች የንጉስ ልጅ ብትሆንም እሷ ግን በሰማዕት እንግዲህ ከአባቷ መንግስት ይልቅ በክርስቶስም መከራን ተቀብላ ማረፍን መርጣለች እና የታሪኳን ስንቅሳሉ ላይ በሰፊው እናገኘዋለን በነባብ አሰማችኋለሁ ሌላው በወደኛ ሀገር ስንመጣ አንድ ታላቅ ኢትዮጵያ የጻድቅ አሉ አቡነ አብራኒዮስ ይሰኛሉ እኚህ ታሪክ ጻድቅ ትውልዳቸው ጎጃም ነው ተጋርሏቸውን ወይም ገዳማቸውን የገደሙት ወይም ገዳማቸው ያለው ዛሬ በሀገረ ኤርትራ ነው ና አቡነ አብራኒዮስ ከትውልድ ሀገራቸው ከጎጃም ከተማሩበት ካደጉበት ተነስተው ወደ ሰሜኑ ክፍል ሲሄዱ በዚህ በጎጃም ያገለግሏቸው ይቀመጡባቸው የነበሩ ድንጋዮች ጭምር አብረዋቸው ይተጓዙ ስለዚህ በጣም ታሪካቸው እጅግ አስገራሚ ነው ወደ ወደ ላይ በሰፊው መለስበት አለ ወይ ቤተክርስቲያንን ጥፋት ለማለት በ ሱሰኒዮስ ዘመን ነው እንግዲህ እኛ አባት የተጸንሰው የነበረው ነገር ግን የቤተክርስቲያንን ጥፋት ማየት ሲሉ ሳይወለዱ ወለዱ በእናታቸው ማህፀን ውስጥ ሰባት አመት ከ6 ወር ይቆዩ ታላቅ አባት ናቸው በደንብ ለብበላችሁታል በእናታቸው ማህፀን ውስጥ ሰባት አመት ከስድስት ወር ነው የቆዩት ገዳማቸው እንደ አቦና እንደ አቦና ደብረ ጥሉል እያሉ ይጠሩታል በአካባቢው እንደ አቦና ደብረ ጥሉል አቡነ አብራኒዎስ ገዳም ይሰኛል እጅግ አስደናቂ ገዳም ነው በእውነቱ በወቅቱ እንዳየነው ከሆነ ልዩ ስሙ እንግዲህ ዲባሮዋ በሚባለው አካባቢ ነው የሚገኘው ስለሳቸው ወደ ላይ በሰፊው ምነግራችሁ ነው የሚሆነው እኚህ አባት እንግዲህ ቤተክርስቲያን ጥፋት ላለማየት በእናታቸው ማፀን የቆዩ ቅዱሳን ከእናታቸው ማህጸን ጀምሮ የተመረጡ ናቸው አሁን የአቡነ ጠቅላይ ማለትን ተሰሙታላችሁ ገና ሲወለዱ አይደል በእግራቸው ቆሞ የፈጠራቸውን አምላክ ያመሰገኑት በአንድነት በሶስትነት አምላክን አመስግነዋል ያን ያንን ያዩ ሁሉ እጅግ ተደንቀዋል እና በእናታቸው ማፀን ተመርጠው ስለወጡ እንጂ በሶስት ቀን ወይም የተወለደ ለት አንድ በቱን ፈቶ እግዚአብሔርን ለማመስገን የሚችል መቻል እጅግ ድንቅ ተአምር ነው ና ይሄ በቅዱሳኑ ዘንድ በአብዛኛው ሁሉም ቅዱሳን ላይ ገና በተወለዱ ለት በእግራቸው ቆመው አምላከን ሲያመሰግኑ እንደታዩ በየገድላቸው ላይ ተጽፎ እናገኛለን እና እኚህም አባት እንግዲህ ገና በእናታቸው ማህጸን ሳሉ የቤተክርስቲያንን ጥፋት ያውቁ ነበር ና በዛ እንግዲህ የቤተክርስቲያን ጥፋት እንዳላይ ከዚህ አልወጣም ብለው ይሁን እንግዲህ አምላክ አዟቸው ይሁን በምን እግዚአብሔርና እሳቸው ባወቁት ነው አሁን ይህንን እኛ ልንመረምረው አንችልም በእናታቸው ማህፀን ውስጥ ግን ሰባት አመት ከስድስት ወር ቆይተውን የተወለዱት የቤተክርስቲያን የጥፋት ዘመን ሲያልፍ ማለት ነው ና ታሪካቸውን ስለ ገዳሙ አንዳንድ ነገሮችን ወደ በኋላ በሰፊው መለስበት አለው ወደ ዛሬው ወደ ነሀሴ ሀያ ሁለት ስንመጣ ታላቁ ነቢይ ቅዱስ ሚኪያስ ረፍቱ ነው ቅዱስ ሚኪያስ ዛሬ በበዓል ረፍቱ ነው ታስቦ የሚውለው በ በሀያ ሁለት እንግዲህ የእሱ መታሰቢያ ነው ሌላ በአል የለንም ቅዱስ ሚኪያስን በአል ነው የምናስበው ወደ ነገ ሄድና ብናሴ 23 በዚህ ችለት ከ30 ሺህ ሰማታት በግፍ የተሰየፉበት እለት ነው እነዚህም ሰላሳ ሺህ ሰማታት ታሪካቸው እንዴት ነው የሚለውን በንባብ እንሰማዋለን ስለዚህ እነዚህን የሶስት ቀን ንባባት ነው በቀጥታ ማቀርብላችሁና በቀጥታ ወደ ንባባቱ ልግባ ከዛ በኋላ ወደ አቡነ አብራኒስ ታሪክ መጨረሻ ላይ መለሳለው በድጋሚ ረዴተ እግዚአብሔር ከሁላችን ጋር ይሁን ያ ዛሬ አንድ ትናንትና ሁለት እንግዲህ የመቤታችንን በአል ርገቷ አክብረናል ይሄ በአል ርገቷ በነገራችን ላይ እስከ አንድ ነው የሚከበረው የመቤታችን 33ቱ በዓላት ሶስት የሚሆኑት እነዚህን አምስቱን ቃናት መጨረሻ ላይ ደምረን ነው መቅድሙ ላይ እያንዳንዱን ቀን ይዘረዝረው ና እርገቷን እስከ ሀ አንድ ቀን እንደ ልጇ ትንሳኤ አድርገው ያክብሩ ይላል ስለዚህ ይሄ ማለት እስከ ሀያ አንድ ቀን ያሉት እያንዳንዷ ቀን የመቤታችን ትንሳኤ የሚታሰብባት እለት ናት እና የሰላሳ ሶስቱ እለት የሚቆጠሩትም እነዚህ አምስት እለታት አብረው ተደምረው ነው እና ዛሬም ያው ሰማይ ይሄንኑ የሚመለከት ነው የሚሆነው በድጋሚ ረደት እግዚአብሔር ከሁላችን ጋር ይሁን ተአምሪያ ለእግዝትነ ቅድስ ድሪንግል በቅዴ ማርያም ወላዲት አምላክ ጸሎታው በረከታ ያሉ ምስሌ ነ አለም አሚን ልመናዋ ክብሯን በኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጽናሽ ክብር ትምቤታችን ያደረገችው ተአምሪህ ነው ወልደነ ጎድጓድ ዮሐንስ የተገነዘችበትን መግነዝ እጅ እየነሳ እየተናገረ ጌታችን ኢየሱስ ክርስቶስ የተገነዘችበት መግነዝ ብዙ ጊዜ መላልሶ ሲያከብረው እኔ አየሁ አለ ቅዱሳንም ሁሉ ሲያዩት ከማረጋጋትም ከማረጋጋትም ነገር የተነሳ ሲያደንቁት እናቱን እናቴ ሆይ ፍቅር ይገባሻል አምባ መጠጊያ እናቴ ከመላእክትም ከጻድቃን የሚልቅ ፈጽመሽ የተመረጥሽነሽ አላት በውስጧ ዘጠኝ ወር ከአምስት ቀን ለተቀመጥኩባት መርከብ አንድነት ፍቅር ይገባል በምድር ላለች የሰማይ ሁለተኛ ለምትሆን ለእናቴ ለማርያም ፍቅር አንድነት ይገባታል ከፍጥረት ሁሉ ለምትበልጥና ከፍ ለምትል ለአዳም ልጆች በኩር ለምትሆን ለእናቴ አንድነት ፍቅር ይገባታል እኔ በእሷ አድሬባት ለነበርኩ ለተመሰገነች መንበር አንድነት ፍቅር ይገባታል እነኚህም የንጽት እናቴ ክንዶቿ ናቸው ከእኔ በቀር አንዱስ እንኳን ከሚጣፍጡ ፍሬዎች የተቀበለ ለሌላት ትገነት እናቴ ፍቅር ይገባታል ይኸውም የሚያናግር ወተት ነው ድንግል እናቴ ሆይ ከእኔ ጋር መከራ እንድተቀበልሽ እስከ ዘላለም ድረስ ረፍት ባለበት ቦታ እነሆ ዛሬ ደስ ይበልሽ በዚህ ዓለም በስጋሽ መከራን ድካምን እንደተቀበልሽ በእሳቸው ፈንታ በመንግስተ ሰማያት እስከ ዘላለም ድረስ ደስታን ተቀበይ በዚህ ዓለም በስጋሽ የተቀበልሽኝ ብትሆኝ እኔ አሁን ከእኔ ጋራ ወደ ሰማይ አሳረግሽ ዘንድ ተነሽ በክንድሽ እኔን የታቀፍሽ በዚህ ስጋ ወደ ምድረ ግብፅና ወደ ምድረ ኢትዮጵያ ብትሰደጂ ወደ ልዑላን ሰማያት ወደ ኪሮቤል ወገኖችም አደርስሽ ዘንድ ዛሬ ተነሽ በእውነት የተወደድሽናት ሆይ አንቺ በስጋ የተራብሽ ብትሆኚ እስከ ድረስ ተርላ ደስታ ወዳለበት ሀገር እንሆ አሳረጉሽ በዚህ ስጋ እኔ በዚህ ስጋ ከእኔ ጋር ከአንዱ ቦታ ወደ አንዱ ቦታ በስትሰደጂ ድንጋጼን ልቦናሽ እነሆ የተመላ ቢሆን ሞት ሀዘን መከራም ድካምም ወደሌለባት ልዕልት ወደምትሆን ወደ ረፍት ቦታ ሀገሬ ኢየሩሳሌም ለመሄድ ዛሬ ተነሺ አይኖችሽ ልቅሶን ሀዘንን የተመሉ ቢሆኑ አንቺ በዚህ ከመቃብር በአፋ ሆነሽ ያለቀሱ እነሆ ዛሬ የኪሮቤል መሰንቆዎች በሰማይ በ በፊትሽ ያመሰግናሉ ጌታ ምንን ተናግረው ይድንግል የእናቱን ስጋ ያረጋጋል የክብሯ ገናናነት እጅግ ድንቅ ነው ገናናነቷም ድንቅ ነው በስጋ ባረገች ጊዜም ልጇ እጅግ አክብሯታል ና ልመናዋ ክብሯ በኛ ለዘላለም በእውነት ይደርብን አሚን ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና ዳግመኛም መቤታችን ያደረገችው ተአምሪህ ነው የእስራኤልን አምላክ የመስጋናውን ቃላት የመስጋናውን ቃላት በማህሌታዊ ድምጽ የምታሰራጩ ወገቦቿ በወርቅ መሸሚያ የተሸሙ ክንፎቿ ከብር የተሰሩ ርግብ የተወለደ የወንጌል ገላግልት እናንተ የቤተ ክርስቲያን ልጆች ሆይ የድንግልናዋ ምስጋና ተናግሮ የማያልቅ የምስጋናዋን ቀርነ መለከት ተናፉ ዘንድ ወደ ሃይማኖት አደባባይ ለመድረስ በመንፈሳዊ ክንፍ የምትበሩ እናንተ የክርስቶስ ቤተሰቦች የብርሃን እናቱ የድንግል ማርያም ንጽሐ ባህሪ ጣላት የሆኑ የሰይጣን አቀንቃኞች ከሆኑ ከጋኔን ልጆች ጋር ጦርነት ለመግጠም የምትፋጠኑና የምትገሰግሱ ወንድሞች ሆይ ስሙ የጨለማን መጋረጃ ከእናንተ የምታስወግድላችሁ መቤታችንን መብራሃን ብላችሁ የምትጠሯት እናንተ የእግዚአብሔር ልጆች ወይ በእዝነ መንፈስ ስሙ እኛም አለም ከመፈጠሩ በፊት አለም በጨለማ ውስጥ እንደነበረን እንናገራለን ፀሐይና ጨረቃ ከዋክብትም ከመፈጠራችሁ አስቀድሞ አመታትና አውርሃን በዘመናትም ሁሉ ለመቁጠር እንዳልተቻለ ሁሉ እንደዚሁ አለም ሁሉ ቤዛ የሆነ መድኃን ያለም ክርስቶስን የወለደች መቤታችን ድንግል ማርያም ከመውለዱ አስቀድሞ የሰው ልጅ ብርሃን አልወጣለትም መድኃኒቱም አልተገኘለትም ነበረ እንደዚሁ ብርሃን ይሁን ባለጊዜ ጊዜ ብርሃን የሆነ ጨለማን ብርሃንን ለመለየት እፀሐይና ጨረቃ የፈጠሯቸው ጌታ ከእርሷ የተወለደ መቤታችን ከመፈጠሯ በፊት የሰው ልጅ ግእዛኑ ወይንም ነፃነቱ እንዳልታወጀለት ሁሉ እንደዚሁ አለም በብዙ ሚሊዮን የሚቆጠሩ አጽላፍ ብርሃናት አብርተው የማይዘልቁት ጨለማ ውስጥ ነበረ እንደዚሁ ሁሉ አለም በሀጢአት ጨለማ ውስጥ ተጥለቅልቆ ያለና ሰዎችም ስለ ኃጢአታቸው እያለቀሱ ሳሉ እነሆ ከዚህ አለም የጨለማ ባህር ውስጥ ከተገኘች ብላቴና የተገኘ ከጥልቅ የጨለማ ሀጢአት ባህር ወገኖቹን ያወጣቸው ዘንድ የእውነት ብርሃን በራ የዚህችን ብላቴና ልብስ ፀሐይ ሲሆን የእግሯ መጫሚያም ጨረቃ ነው የራሷም ዘውድም ከዋክብት ናቸው ከእሷ በፊትም ሆነ ከእሷ በኋላ የንጽህና ስነ ባህሪ አማረ በትክክልና በስርዓት ተጠብቆ ፀሐይን ለብሳ ብርሃንን ተጎናጽፋ የተገኘች እንደርሷ ያለች ሴት የፈጽሞ የለችም ይህም የማአልት ጌጥ ማለት የንጽሐ ስጋዋ ጌጥ ነው ዳግመኛም እንደሷ ጨረቃና ከዋክብትን የለበሰች የለችም ይህም የሌሊት ጌጥ የነጻሃ ነፍሷና የነጻሃ ባህሪዋ ጌጥ ነው ነገር ግን በአንዲት ጊዜ በአንዲት ቀን በማዓልትና በሌሊት ማለት በድንጋሌ ስጋ በድንጋሌ ነፍስ አጊጣ ተገኘች ጨረቃም ከእግሯ ስር ከዋክብትም የከዋክብትም ዘውድ በራሷ ላይ ተቀዳሽታለች ከእግሯ በታች ያለችው ጨረቃም ይህቺ ብላቴና ከለበሰችው ፀሐይ ብርሃንን ታገኛለች ይህችን ብላቴና የለበሰችው ፀሐይ እንደዚህ አለም ፀሐይ የሚጠልቅ አይደለም ጨረቃውም እንደዚህ አለም ጨረቃ የሚጨልም አይደለም በራሷም ላይ የተቀዳጀችው ከዋክብት በራሷም ላይ የተቀዳጀችው የከዋክብት ዘውድ እንደዚህ አለም ከዋክብት የሚያልፍ አይደለም ልመናዋ ክብሯ በኛ ለዘላለም በእውነት ይደርብን አሚን ታምረ ኢየሱስ ታምር ዘገብረ እግዚአብሔር ነው አምላክ ኢየሱስ ክርስቶስ አህሉ ወመረቱ ይሃሉ መስለና ለዓለም አሚን ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መዳኒታችን ኢየሱስ ክርስቶስ ያደረገው ታምር ይህ ነው ጌታ ኢየሱስ ክርስቶስ የሰባት አመት ልጅ በነበረበት ጊዜ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናሽ ክብርት መቤታችን ውሃ ቀዳ ዘንድ ላከችውና በጎዳና ሲጋፉ የውሃው ገንቦ ተሰበረ ጌታ ኢየሱስም በለበሰው ልብስ ውሃውን ይዞ ወደ እናቱ ወሰደ በዚህም ጊዜ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብር ትመቤታችን ፈጽማ ደነቀች እርሷም በየጊዜው የሚያደርገውን ተአምራት እየተመለከተች በልቧ ውስጥ ተጠብቀው ነበረ ከዚያም ጌታ ኢየሱስ ክርስቶስ የስምንት ዓመት ልጅ ሆነ ዮሴፍም አናጺ ወይንም ጠራቢ ቢሆንም ቀንበርና እርፍ ድግርም ከመጥረብ በስተቀር ሌላ ስራ ያውቅም ነበር አስቀድሞ የሰራለት አንድ ሰው ድግሩ አጥሮበት ይዞ መጣ ጌታ ኢየሱስም አባቱን አባት ሆይ ያጠረውን አሳየኝ አለውና ጌታ ኢየሱስም የእጥረቱን መጠን ለክቶ ያንን ያጠረ ድግር ቁመት ጨምሮ አስተካክሎ ልክ አድርጎ አባቱን በዚህ አይነት እሰራልህ ዘንድ ትፈቅዳለህን አለው ዮሴፍም ይህ ልጅ ብልህና አዋቂ መሆኑን በተመለከተ ጊዜ በከንቱ መቦዘን የለበትም በማለት ይማር ዘንድ ጌታ ኢየሱስን ከመምህር ዘንድ ወሰደው መምህሩም አሌፍ ዳግመኛም ቤጣ በል አለው ጌታ ኢየሱስም አሌፍና ቤጣ ማለት ምን ማለት ነው ምን ማለት እንደሆነ ትርጉሙን ንገረይ ብሎ መምህሩን ጠየቀው መምህሩም ተቆጥቶ መታው በዚያን ጊዜም መምህሩ ወደቀና ሞተ ጌታ ኢየሱስም ወደ ዘመዶቹ ሄደ ከዚያም ከዘመዶቹ ተለይቶ እንዳይወጣና ሰው እንዳይረግመውና እንዳይሞት በመፍራት ቤተሰቦቹን አስጠነቀቋቸው ዳግመኛም ሌላ መምህር ነበረና ዮሴፍን ይህንን ልጅ በህቡ ላስተምረው አለውና ጌታ ኢየሱስን ወደ ትምህርት ቤት ወሰደው ከዚያም ጌታ ኢየሱስ መጽሐፍ ወሰደና መምህሩ ደንግጦ በመሬት ላይ እስኪወድቅ ድረስ በመንፈስ ማንበብ ጀመረ በዚያም ብዙ ሰዎች ተሰብስበው በዚያ የተቀመጡት እስኪያደንቁ ድረስ ሁሉም ጩኸው ማድነቅ ጀመሩ ዮሴፍም ይህን ከመጠን ያለ ፋርናቆት በሰማ ጊዜ እየሮጠ ሄደ ህፃኑን የገደሉት መስሎታል ና መምህሩም ዮሴፍን አንተስ የሰጠኝ ተማሪ አይደለም እርሱ መምህር ነው እንጂ አለው ዮሴፍም ጌታ ኢየሱስን ወደ ቤቱ ይዞት ሄደ ከዚያም ዮሴፍ ልጁ ያዕቆብን ሳር ያጭድ ዘንድ ላከው ጌታ ኢየሱስም ከሱ ጋር ሄዶ ነበረ ያዕቆብንም እጁ እባብ ነከሰው እጁም ተድበለበለና እጁም እንደ ድንጋይ ደረቀ ከዚያም ጌታ ኢየሱስ ሌላ ምንም አይነት መዳኔት ሳያደርግ በነከሰው እጁ ላይ በተነከሰው እጁ ላይ ብቻ እፍ አለበትና ፈጥኖ አዳ ነው ባቡም የዚያኑ ጊዜ ፈጥኖ ሞተ ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን አሚን መጽሐፈ ፈንክሳር አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ አንድ ቀን በዚህ አምላክን ይወል በስጋ የወለደች የመቤታችን የድንግል ማርያም የባዓሏ መታሰቢያ ነው እርሷ ስለኛ ሁሉ ግዜ ተማልዳለችና ለእግዚአብሔር ምስጋና ይሁን የህወትና የድህነት ወደብ ትሆነን ዘንድ እርሷን እናቱን ስለሰጠን በረከቷም በሁላችን የክርስቲያን ወገኖች ላይ ይደር አሚን አሜን በዚህ ለት ቅድስት ራኒ አረፈች የሰሟም ትርጓሜ ሰላም ፍቅር የሆነ ለንጉስ ሉኪያኖስ ልጁ ምስክር ሆነ አረፈች እርሱም አባቷ ያማረ አዳራሽን ሰራላት መስኮቶቹንም ስምንት አደረገ ቅጽሩንም በዙሪያው አስራ ሁለት አደረገ ማዕድንም ሰራላት የወርቅና የብር የሆኑ ሳህኖችና ጽዋዎችንም አዘጋጀላት የሚያስተምራትም አንድ ሽማግሌ ሰው አዘጋጀላት ከዚህም በኋላ በዚያች አዳራሽ ውስጥ አኖራት የሚያገለግሏትም ሶስት አገልጋዮችን በእርሷ ዘንድ አድርጎ የደጃፎችን በላይዋ ዘጋ መምህሯም በውጭ ሆኖ ያስተምራታል እድሜዋም ሰባት አመት ሆናትና ያን ጊዜ ራእይን አየች በማዷ ላይ ርግብ ስትቀመጥ በአፏም የወይራ ቅጠል አለ በማዕዱ ላይ አኖረችው ሁለተኛ ንስር መጣ ከእርሱም ጋር አክሊል አለ በማዕዱ ላይም አኖረው ደግሞ ቁራ መጣ ከእርሱም ጋራ ከይሲ አለ በማዕዱ ላይም አኖረው ደርሂንንም ባየች ጊዜ ደነገጠች ለመምህሯም ነገረችው እርሱም እንዲህ ብሎ ያየችውን ራእይ ተረጎመላት ረግብ የህግ ምልክት ናት የዘይቱም ቅጠል የክርስትና ጥምቀት ናት ንስርም ድል አድራጊነት ነው አክሊልም ለሰማዕትነት የሚሰጥ ክብራ ለሰማዕታት የሚሰጥ ክብራቸው ነው ቁራ የንውስ ምሳሌ ነው ከይሲው ደግሞ መከራ ነው አንቺም የክብር ባለቤት በሆነ ክርስቶስ ስለ ስሙ ትጋደይ ዘንድ አለሽ አላት ከዚህም በኋላ ይጎበኛት ዘንድ አባቷ ወደ እርሷ መጣና ልጅ ከመንግስት ታላላቆች ውስጥ ለአንዱ ላጋባሽ እኔ ሻለሁ አላት እርሷ ግን ከልቦናዬ እስከ መመከር ድረስ ሶስት ቀኖችን አባቴ ሆይ ታገሰኝ ብላ መለሰችለት አባቷን በሄደ ጊዜ ቅድስ ሄራኒ ወደ በጣዖታቱ መሰውያ ፊት ተነስታ ቆመችና ስለጋብቻ የሚሆነውን እነርሱ ይገልጹላት ዘንድ ለመነቻቸው እነርሱ ግን ምንም ከቶ አልመለሱላትም ከዚህም በኋላ አይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ወይ ወንም ምራኝ ብላ ጸለየች ጊዜም የእግዚአብሔር መልአክ መጥቶ እንዲህ አላት ነገ ከጳውሎስ ደቀ መዛሙርት አንዱ ወደዚች ሀገር ይመጣል እና እርሱም የክርስትና ጥምቀትን ያጠምቃት በማግስቱም የሐዋርያ መጥቶ የክርስትና ጥምቀትን አጠመቃት በሶስተኛውም ቀን እንደ አባቷና እናቷ መጡ እርሷም እንዲህ አለቻቸው እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ የማመን ክርስቲያን ነኝ አለች አባቷ ሚሄንን ሰምቶ በእርሷ ላይ ተቆጣ ወደ ከተማው መካከል አውጥቶ በጎዳና ላይ እንዲጥሏትና በፈረሶች እግር እንዲያስረግጧት አዘዘ ታዘዘ ወታደሮችም ንጉስ አባቷ እንዳዘዘው አደረጉባት ነገር ግን ምንም ክፉ ነገር ከቶ አልደረሰባት ይህንንም ድንቅ ድንቅ ስራ አባቷና እናቷ ባዩ ጊዜ ክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ መንግስታቸውንም ትተው ለእርሷ ወደ ተሰራው አዳራሽ ሄደው በውስጡ ተቀመጡ በጎረቤታቸው ያለ ሌላ ንውስም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው እነርሱም አልፈለጉም እርሱም መንግስታቸውን ያዘ ቅድስት ሄራኒንም ይዞ አሰቃያት ከዚያም አንበሶችን እባቦችን በላይዋ ሰደደ ነገር ግን እነሱ ምንም አልቀረቧትም ሁለተኛም በመጋዝ መገዛት በአንገቷም ውስጥ ታላቅ ድንጋይ አስሮ ከባህር ውስጥ ጣላት የክብር ባለቤት ጌታችንም ከዚህ ሁሉ መከራ ድኖ ያለ ጥፋት በጤና አስነሳት ከዚህም በኋላ እርሷን ያጠመቀ ሐዋርያትን እርሷን ያጠመቀ ሐዋርያን አባቷ ጠርቶ ከቤተሰቦቹ ሁሉ ጋር ተጠመቀ ቁጥራቸውም መቶ ሆነ ከዘመዶቹና ከሀገር ሰዎችም ብዙዎች አብረው ተጠመቁ ከዚህም በኋላ ከሃዲው ንጉስ ኑማሪያኖስ የቅድስት ቴራኒን ዜናዋን ሰማ ወደ እርሱም አስቀርቦ ቃላኒካ ወደሚባል ሀገር ወሰዳት በዚያም ጽኑ ስቃይን አሰቃያት በበሬ ሀምሳል በተሰራ የነሐስ በርሜል ውስጥ ዘጋባት የክብር ባለቤት ጌታችንም ያንን በሬ ሰብሮ ቅድስ ሄራኒን ያለ ጥፋት በጤና አወጣት ከዚህም በኋላ ኑማሪያኖስ ሙቶ በእርሱ ፈንታ ሳፎር ነገሰ እርሱም የቅድስት ሄራኒን ዜና በሰ የቅድስት ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ በታላቅ ጦር ወጋትና ነፍሷን አሳለፈች የክብር ባለቤት ጌታችን ኢየሱስ ክርስቶስም ከሞት አስነሳት ንውስ ሳፎርም ይህንን ተአምር ባየ ጊዜ እጅግ አደነቀ ሰገደላትም በጌታችን በኢየሱስ ክርስቶስም አመነ ከእርሱም ጋር ከሀገር ሰዎች ብዙዎች ወገኖች አመኑ ቁጥራቸውም አንድ ሺህ ሆነ ከዚህም በኋላ በዚያች አዳራሽ ውስጥ አባቷና እናቷ አረፉ እርሷ ግን አምላካዊት ኃይል ተሸከመቻት ወደ ኤፌሶን ሀገርም አድርሳት በዚያ ታላላቅ የሆኑ ድንቆች ተአምራቶችን አደረገች በፋርስ ነገስታት በፋርስ ነገስታት በሚቄዶንያ ና በቀላኒካ ና በቁስጥንጥንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደደችው ክርስቶስ ሄደች የድልና የሰማዕትነት አክሊልንም ተቀበለች ለእግዚአብሔር ምስጋና በጸሎቱ አይማረን በረከቷም ከኛ ጋር አይኖር ለዘላለሙ አሚን እንደምላክ ሆኖ በአፖል በመንፈስም ናሐሴ 22 ቀን በዚህ ጭለት ታላቁ ነብይ ልጅ ቅዱስ ሚክያስ አረፈ ይህም ነብይ በይሁዳ ነገስታት በኢዮአታም በአካዝና በህዝቅያስ ዘመን ትንቢትን በመናገር አስተማረ ስለጌታችን መውረድም አለን ነው እነሆ እግዚአብሔር ከልዑል መንበሩ ወደዚህ አለም ይወርዳል አለ ሁለተኛም ስለ ልደቱ ትንቢት ተናገረ የኤፍራታ አጣ ክፍል የምትወኝ አንቺ ቤተሌሄም የእስራኤል ነገስታት ከነገሱባቸው ሀገሮች አታንሽም ወገኖች እስራኤልን የሚጠብቃቸው ንጉስ ካአንቺ ይወጣልና እና ብሎ ትንቢትን ተናገረ ስለ ምኩራብ መቅረትም ስለ ቤተክርስቲያን በአለም ሁሉ መታነጽ ትንቢት ተናግረዋል ዳግመኛም ስለ ህግ ወንጌል መሰራት ህግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል አለ የትንቢቱ ሞራት ሲፈጸም ወደ በጎሽም ግድና ደርሶ ወደ ወደደው የትንቢቱም ዘመን ከጌታችን መምጣት በፊት በ መቶ አመት ነው ማርታ በምትባል ቦታም ተቀበረ ለእግዚአብሔር ምስጋና ይሁን በረከቱም ከእኛ ጋር ትኑር ለዘላለሙ አሚን አንድ አምላክ በሆኑ አብ በመንፈስ ቅዱስም ናሐሴ 23 ቀን በዚህ ችለት በእስክንድሪያ ሀገር ክርስቲያን ወንድሞቻችን ቁጥራቸው 30 ሺህ ሰዎች በሰማዕትነት አረፉ ይህም እንዲህ ነው ንጉስ መርቴያኖስ አባታችን ዲዮስቆሮስን ወደ ደሴተጋግራ ባጋዘው ጊዜ ብዙ ዘመናት በእስክንድሪያ ሀገር ሁከትና ብጥብጥ ሆነ መርቴያኖስም በሞተ ጊዜ በርሱ ፋንታ ነገሰ እርሱም አብሩታሬዎስ የተባለውን መለካዊ ከሮማውያን ወገን ለእስክንድሪያ ሀገር ሊቀጳጳሳት ሾመ ይህም መለካዊ በኬልቄዶን ጉባኤ የሚያምን ነው ስለዚህም ከጥቂት ግብዞች ሰዎች በቀር የእስክንድሪያ ሰዎች አልተቀበሉትም ያልተቀበሉትም ሰዎች አስቀድሞ አባታችን ዲዮስቆሮስ ከሾማቸው ቀሳውስት ቅዱስ ስጋውን ክቡር ደሙን የሚቀበሉ ሆኑ ከዚህም በኋላ በቃሉ ለሚያምኑ ባልንጀሮቹ በጉባኤ ያደረገላቸውና የክርስቶስ መለኮቱ ከተስብእቱ ተቀላቀለ የሚል አውጣኪን አወገዘው አብሩታሪዮስም ይህንን ማድረጉ የእስክንድሪያን ሰዎች ሸንግሎ ወደ ከፋች አምልኮቱ ሊስባቸው ወዶ ነው እንጂ ስለዚህ ነገር አባዲዮስቆሮስ አውጣኪን አስቀድሞ አውግዞታል አውጣኪንን አስቀድሞ አውግዞታል እና የአባታችን የዲዮስቆሮስ ሃይማኖት እንደ ባስሊዮስና እንደ ጎርጎሪዎስ እንደ ቅዱስ ቄርሎስም ቃል ከስጋ ጋር ከተዋህደ በኋላ አንድ አካል አንድ ባህሪ ብለው እንደሚያምኑ እርሱም የሚያምን ነውና ከጉባኤውም በኋላ የሰበሰባቸው የአብሩታሪዮስ ተባባሪዎቹ ወደ ወደ ቦታቸው ተመለሱ እርሱም ራሱ አብሩታሪስ በቤት ውስጥ ተገርሎ ተገኘ ለባልንጀሮቹም ያባታችን ዲዮስቆሮስ መዛሙርት ወይንም የአውጣኪ ባልንጀሮች ወይንም ሌቦች ገንዘቡን ለመውሰድ የገደሉት መስሏቸው ይህም እውነት ይመስላል የአብሩት አሮስም ባልንጀሮች ወደ ንጉሱ እንዲህ ብለው መልእክት ላኩ እነሆ የዲዮስቆሮስ ወገኖች የንጉሱን ትእዛዝ በማቃለል ደፍረው አንተ የሾምከውን ሊቀጳጳሳት ገደሉት ብለው ነገሩት በዚህም ጊዜ ወንድሞቻችን የእስክንድሪያ ሰዎች በላያቸው ጢሞቴዎስን ሊቀጵጵስና ሾሙት እኒህ መናፍቃንም ከዚህ በኋላ ሁለተኛ እንዲህ ብለው ወደ ንጉሱ መልእክተ ላኩ እነሆ አብሩታሪዮስን የገደሉት ሰዎች አሁንም ያለ ንጉሱ ፈቃድ ደፍረው ሊቀጳጳሳት ሾሙ አሉት ንጉሱም በሰማ ጊዜ ከሁለት መልእክቶች የተነሳ እጅግ ተቆጣ ሰይጣንም በልቡ አድሮ ጭፍሮቹን ልኮ ሃይማኖታቸው ከቀና ወንድሞቻችን ክርስቲያኖች ተላላቆችና ተናናሾች ሰላሳ ሺህ ሰዎች ተገደሉ ጢሞቴዎስንም ወደ ደሴተ ጋግራ አጋዘው በዚያም ሰባት ዓመት ኖረ ከአባታችን ከዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንድ ሰው ፈንታ ሰላሳ ሺህ ሰው መግደል ይገባልን ስለዚህ ከሰይጣን ስራ እንደሆነ በዚህ ይታወቃል ከዚህ ከክፉ እልቂት በኋላም ወንድሞቻችን የሆኑ የዲዮስቆሮስ ደቀ መዛሙርት አብሩታሪዎስን እንዳልገደሉት ንጉሱ ተረዳ እጅግም አዘነ ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው ታላቅ ክብርንም አከበረው መንጋውንም እያበረታ አስራ ሁለት ዓመት ኖረ ለእግዚአብሔር ምስጋና ይሁን እኛንም በነዚህ ሰማታት ጸሎት ይማረን በረከታቸውም ትድረሰን ለዘላለሙ አሚን በዚህችም ምዕለት ቅዱስ ድሚያኖስ በሰማዕትነት አረፈ ይህንንም ቅዱስ የአንጾኪያ ሀገር መኮንን ብዙ ወራት አሰቃየው ከማሰቃየትም ከማሰቃየትም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ በራሱንም ቆረጡት በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ በረከቱ ከእኛ ጋር ትኑር ለዘላለሙ አሚን የተከበራቸው ኦርቶዶክሳውያን ያው እንግዲህ ቀን ስንክሳር በእርግጥ አጠር ያለ ነው እስከዚህ ነው ስንክሳሩ የሚያወሳው ወደ ገርላት ለመሄድ ምናልባት ሰአቱም አይበቃም እኔም አሁን ይህንን ሪከርድ ካረኩ በኋላ እወጣለሁና ና ስለዚህ ስለ አባታችን ስለ አቡነ አባኒዮስ የምነጋገርና ምንጨርስ ይሆናል እኚህ አባት አቡነ አብራኒዎስ እንግዲህ ቀደ መግቢያው ላይ እንዳልኳቸው በአፄ ሱሱኒዎስ ዘመን የነበረውን የቤተ ክርስቲያንን ጥፋት ላለማየት ሳይወለዱ በእናታቸው ማፀን ሰባት ዓመት ከስድስት ወር የቆዩ ታላቅ ጻድቅ ናቸው አባታቸው ወልደ ክርስቶስ እናታቸው ወለት ተትንሣኤ የሚባሉ ደጋግ ክርስቲያኖች ሲሆኑ ጻድቁ የተወለዱት በ1624 ዓ ምት ምስራቅ ጎጃም አካባቢ ልዩ ስሙ ነብሲ ይሁን እንጂ ተጋሯቸውን የፈጸሙት እና ገዳማቸውን የገደሙት በዛሬዋ ኤርትራ ሀገር ውስጥ ነው በገዳማቸው ውስጥ እንግዲህ ዞባዲ ባሪዋ ወይንም ደቂ ድግና በተባለ አካባቢ ይገኛል ይህንን አስደናቂ ገዳም ጻድቁ የገደሙት በ1705 ዓ ምት ነው አባታችን አቡነ አብራኒዮስ የተጸነሱት እንግዲህ በመላኩ በቅዱስ ገብርኤል አብሳሪነት ነው ነገር ግን በመግቢያው ላይ እንደተጠቀሰው ጻድቁ በሐጼ ዘመን የነበረውን የቤተ ክርስቲያን ጥፋት ላለማየት ሲሉ ሳይወለዱ በእግዚአብሔር ፈቃድ በእናታቸው ማፀን ለሰባት ዓመት ከስድስት ወር ተቀምጠዋል እንግዲህ በዚህ ወቅት እሳት ልትጭር ከጎረቤቷ የመጣች አንዲት ሴት የአቡነ አብራኒዮስን እናት የማትወልጁ ምን ሆነች ነው ብላ ትናገራት አለች እሳት መጫር ማለት በውጭ ያላችሁ ታቁት ይሆን እሳት መጫር ማለት ማታ እንግዲህ በገጠሩ የሀገራችን ክፍል ጉቶ ታቃላችሁ ጉቶ እያንዳንዷን ነገር እንዴት ብለን እንግለጽ ና ጉቶ ማለት ይሄ እንጨት እንግዲህ ከመሬት ከመሬት ጋር አብሮ የበቀለው እንትን ከላይ ይከረከምና እንዴት ተነቀለው እንትን ጉቶ ይባላል የደረቀው እንጨት ሆኖ ከመሬት ውስጥ እንዴት ተነቅሎ የወጣ እሱ ከእሳት ጋር እያያዝና ንትኑ እሳት ማታ ያው ሲሞቁት ያመሻሉ ከዛ በኋላ ሲተኙ ለጧት ወይም ለብዙ ጊዜ እንዲሆን አመድ ያለብሱታል ወደ ውስጥ እንዲሸጉረው ይከቱት እና አመድ ከላ ያልብሰው ረብርበውበት ትሄዳሉ ያው እስከ ይቆያል እና ያንን አውጥተው ነው እዛ ላይ ደቃቅ ጭራሮ አስቀምጠው እሱ ነፍስ ብለው ጧት ያነዱታል እና አጋጣሚ ሆኖ ጠፍቶ ካደረ ገል እያዝ ገል ተቃል ንትን የመጣድ ስባሪ ወይንም ሸክላ ስባሪ እያዝና በገል ተይዞ ጎረቤት ተሄዶ ሳስጭኝ ይባላል በዛ በገል ወይም በመጣድ ስባሪ እና እሳት ጭረሽ ነ ተብሎ ነው ልጆች የሚታዘዙት እና እሳት መጫር ማለት በዚህ መልኩ ነው እና በዚህ ወቅት እንግዲህ እሳቸው ባልተወለዱ ወቅት ሰባት ዓመት በእናታቸው ማፀን ሳሉ አንዲት ጎረቤት እሳት ልትጭር ከጎረቤቱ የመጣች አንዲት ሴት ይላል ገርላቸው የአቡነ አብራኒዎስን እናት የማትወልጁ ምን ሆነች ነው ብላ ስትናገር ጻድቁ በእናታቸው ማፀን ውስጥ ሆነው ለምን ክፉ ትናገር ያለች ብለው በቃላቸው ተናግረው ያንን ቃላቸውን ያች ሴትም ሰምታለች እና ይህም ቅዱሳን ልክ እንደ ነቢዩ ኤርሚያስ ገና በእናታቸው ማፀን ሳሉ እንደሚመረጡ አንድ ማሳያ ተደርጎ መወሰድ ይችላል በርግጥ በርካታ ምእመናንን በሰማዕትነት ከገደሉ በኋላ በመጨረሻም አጼ ሶሶኒዎስ በመቅሰፍት ተመተው ሊሞቱ ሲሉ ሃይማኖት ይመለስ ፋሲሊንገስ ብለው የቤተ ክርስቲያንን ሰላም መልሰው በና አቡና ምደስላሴ የማህበረ ስላሴው በና አቡነ ምእመነ ድንግል የጩጊ ማርያሙ እንደዚሁም ነስድስቱ ስድስቱ ቅዱሳን የጎረጎር ቅዱሳን የሚባሉት በነዚህ ሁሉ ቅዱሳን ምልጃ እና በአራኪነት የተጎለጎለው ምላሳቸው ተመልሶ ሃይማኖትንም መልሰው ንስሐ ገብተው ይሞታሉ እንግዲህ ያ ሁሉ ጥፋት በነገራችን ላይ በኋላ ላይ ሊመለሱና ንስሐ ሊገቡ ሊጸጸቱበት ነገር ያ ሁሉ የጠፋው ጥፋት ግን አስቡትና አሁንም እንደዛው እንዳይሆን ነው ነገ ፍራቻችን ማይጠቅም ጸጸት ነው የሚሆነው አንድ ነገር ካለፈ በኋላ አሁን ላይ ዝም ብሎ በእብደት የሚደረግ ነገር ነገ በከንቱ እንደነበረ ስንረዳው ያኔ ሰው ውዱ ህይወት ከረገፈ በኋላ መጸጸቱ እውነቱን ያኔ መረዳቱ ምንም አይፈይድም እንደው እንደ ሰው ሰውኛው እንኳ ስናስበው እና አሁን ነው አሁን ቀድሞ ነው እውነታውን መረዳት ለዚያ ጽ ፋሲልም ይቅርታ ጽ ሱሲኒዮስም መጨረሻ ላይ ጥፋት እንደሆነ በደረሰባቸው መቅሰፍትም ተረርተውታል ንስሀም ገብተዋል ግን ያንን መመለስ አይችሉ ያጠፉትን ጥፋት መመለስ አይችል አልቻሉ ሰው ከታሪክም ቢማር እንደው ጥሩ ነበር በእውነትና ከዛ በኋላ አጼ ኢየሱስ ሃይማኖት ይመለስ ፋሲሊንገስ ብለው የቤተ ክርስቲያንን ሰላም መልሰው ስነስተ ገብተው ይሞታሉ አቡነ አብራኒዮስም ይህንን የቤተ ክርስቲያን የመከራ ዘመን ሲያልፍ ሃይማኖት ሲመለስ ያን ጊዜ የተወለዱት ጸጋ እግዚአብሔርም አድሮባቸዋል ገና በእናታቸው ማህፀን ሳሉ ብዙ ድንቅ ድንቅ ታምራትን አድርገዋል ከተወለዱ በአምስት ዓመታቸውም ከጥንቋላ መጽሐፍት በስተቀር ሁሉንም የቤተ ክርስቲያን መጽሐፍትንና ሚስጥራትን ሁሉ ተምረው አወቁ እንግዲህ በጸጋ እግዚአብሔር ካልሆነ ገና በአምስት ዓመታቸው ነው የቅዱሳት መጽሐፍትን ሚስጥር ከጥንቆላ መጽሐፍት በቀር ሁሉንም አወቁ ነው የሚለው የቅዱስ ያሬድን ዜማ ጨምሮ የትርጓሚ መጽሐፍትን ሚስጥር በሙሉ እንዳለ የቤተ ክርስቲያን ትምህርት በሙሉ ተምረው በአምስት ዓመታቸው የጨረሱት ድቁና ሲሾምም ጳጳሱ ያኔ ገና ህፃን ነው አሁን አልሾመውም ብለው እምቢ ብለው ነበረ የሰማይ መላእክትም ይሄን ጊዜ ይገባዋል ብለው ስለ አቡነ አብራኒዎስ ይመሰክሩላቸዋል በዚህ ልጅነት በዚህ ወቅት መላእክት ከመሰከሩላቸው በኋላ ነው እንግዲህ ድቁናውንም የተሾሙት በልጅነታቸውም መነኮሳቱ ወደ ጫካ ሄደው እንጨት እንዲሰብሩ ሲያዟቸው ጌታችን ግን ለአቡነ አብራኒዎስ ሀይል ይሰቷቸው በነፋስ ሰረገድ ላይ እየሄዱ የስድስት ሰዓቱን የእግር መንገድ እሳቸው ግን እንጨቱን ሰብረው በቶሎ ይመለሱ ነበር ይላል ገርላቸው ይህም ሲታወቅ ይህ እንግዲህ የስድስት ሰዓቱን የእግር መንገድ እሳቸው በፍጥነት ሄደው ያንን እንጨት ሰብረው ይመጡ ነበር እና ይህም ጽድቃቸው ሲታወቅባቸው ውዳሴ ከንቱ ንቀው ከዚያ ገዳም ወጥተው ወደ አቡነ ድህን ዘንድ ይሄዳሉ በዚያም በታላቅ ተጋድሎ ከኖሩ በኋላ አቡነ ተጠምቀ መድህን በአንተ ምክንያት ብዙ ነፍሳት ይድናሉና ክፍልህ በዚያ ነው ብለው አሁን ገዳማቸውን ወደ ገደሙበት ቦታ ወደ ሀገር ኤርትራ ባለው ማለት ነው ወደዛ ይልኳቸዋል ወደዚህ ቦታ ሲመጡ እንግዲህ አቡነ ተጠምቀ ነው ወደዚህ ቦታ ክፍልህ እዛ ነው ርስትህ እዛ ነው ስለ ዘላለም ስምህ የሚጠራው በዚያ ነው ብለው ነው የሚልኳቸው እንግዲህ ወደዚህ ቦታ ሲመጡም ቅዱስ ሚካኤል እና ቅዱስ ገብርኤል እየመሯቸው እንደመጡ ነው ገላቸው ላይ የተጠቀሰው አቡነ አብራኔዎስ እንግዲህ በአንተ ምክንያት ብዙ ነፍሳት ይድናሉ ክፍልህ በዚያ ነው ተብሎ በአቡነ ተጠምቀ መድህን ታዘው ገደማቸውን ወደገደሙበት ወደዚህ ታላቅ ቦታ ሲመጡ በፊት ይቀመጡባት የነበረች አንድ ትልቅ ድንጋይ በተአምር ከመሬት ሰባት ክንድ ከፍ ብላ ከእሳቸው ጋር አብራ ወደ ቦታው ላይ መጣለች እርሳቸውን በድንጋዋ ላይ ተቀምጠው በዛ ይጸልዩባት የነበረች ነች አስቀድመው እንግዲህ ድንጋዋ ዛሬም ድረስ በገዳማቸው በክብር ስለተቀመጠች ምእመናን እየዳሰሷት ይባረጉባታል መካኖች ይወልዱባታል ህሙማን ይፈወሱባታል ፎቶ ላይ ምናልባት በመግቢያው የሚሆን አሁን ያለው ላይ ልታየት ትችላላችሁ ድንጋዋ በስእላቸውም ላይ እሳቸው ስዕል ላይ ባለበትም በዚህ በምታዩት መልኩ ድንጋይ አሁንም ድረስ በገዳሙ ትገኛለች እሷ ድንጋይ እንግዲህ መካን ይወልዱባታል ህሙማን ይፈወሱባታል ብዙ ተአምራት ታደርጋለች እስከ ዘመናችን ድረስ ብዙ ምስክርነት ተሰጥቶባት ያ የተሰጠው ምስክርነት በደብተር ተመዝግቦ ተይዞ ምእመናን እንዲያነቡት ይደረጋል በሙዚየም ውስጥ ያንን ደብተር የማየት አሳይተውናል መነኮሳቱ ለእኛም እስከ ቅርብ አሁንም ድረስ እንኳን ያች ድንጋይ እጅግ ብዙ አስደናቂ ተአምራትን እያደረገች በገዳማቸው ትገኛለች እንግዲህ ገዳማቸውን ፎቶ በምታዩት መልኩ እጅግ አስደናቂ የሆነ ገዳም ነው አቡና ብራኒዎስ እንግዲህ በአንተ ምክንያት ነፍሳት ይድናሉ ተብለው ወደዚህ ቦታ ከመጡ በኋላ በቦታው ላይ በተጋርሎ ብዙ ኖረዋል በቅዳሴ ጊዜ ጌታችንን በእለተ አርብ እንደተሰቀለ ሆኖ ይመለከቱት ስለነበረ በሐዘን በተመስጦ ሆነው ይቆሙ ይቆዩ ስለነበረ ህዝቡ በቅዳሴ ሰዓት ይተኛል ሁሉ እያሉ ያሟቸው ነበር ይላለ ታሪካቸውና እሳቸው ጌታችን እንደተሰቀለ ይመለከቱ ስለነበረ በሀዘንና በተመስጦ በጣም ይቆዩ ስለነበረ ህዝቡ በቅዳሴ ሰዓት ይተኛል እያለ ለሐሜቱ ልስ ድረስ እሳቸው በተመስጦ ለረዥም ሰዓት ይቆዩ ነበር እንግዲህ ከዚህ በኋላ ጻድቁ ወደ አካለ ጉዛይ ወደተባለው ቦታ በመሄድ በዘንዶ ላይ አድሮ ይመለክ የነበረውን ሰይጣን በጸሎታቸው ሀይል አጥፍተው ዘንዶውንም ገርለው ህዝቡንም አስተምረው በነስሐ መልሰው አጥምቀዋቸዋል በዚህም ሐዋርያ አገልግሎታቸውን የፈጸሙ ታላቅ አባት ናቸው ከዚህ በኋላ ወደ ደብረ ቢዘንም ሲሄዱ 6400 መቶ አጋንንትን አግኝተው እነዚህን 6400 ዋጋ አጋንንትን በጸሎታቸው ኃይል አጥፍተዋቸዋል በዚህም ምክንያት አቡን አብራኒዎስ እንደ መላእኩ እንደ ቅዱስ ሩፋኤል ሰዳዴ አጋንንት ተብለው ተጠርተዋል አቡን አብራኒዎስ ከዚህ በኋላ ወደ ሌላ ቦታ ሄደው ሰለዳዋ የምትባል ቦታ ላይ ሆነው ሳለ አንድ ሰው ወደ ገዳማቸው ገብቶ አንዲቱን ዛፍ ሲቆርጥ በመንፈስ ቅዱስ ያዩታል እሳቸው በቦታው ላይ የሉም ገዳማቸው ላይ ነገር ግን ወደዛ ወደሳቸው ክልል ገብቶ አንዲቱን ዛፍ ሲቆርጥ እሳቸው በመንፈስ ቅዱስ ያዩታል ቆራጩም ሰው ተዋት ያባታችን ተዋት ትቁረጥ የሚል ድምፅ የአባታችንን ድምፅ ይሰማል እንግዲህ እሳቸው ያሉት ሌላ ቦታ ነው ተመልከቱ እና በገዳማቸው ነው ያንን ሲቆርጥ ግን ተዋት ትቁረጥ ብለው ሲናገሩት የአባታችንን ድምፃቸውን ይሰማል ነገር ግን በአካል የሉ ማን ያየኛል ብሎ እምቢያ ላይ ለድምፃቸው አልታዘዘም ወዲያውም በመቅሰፍት ተመቶ ሞተ እና በአንዲት ይሄ እንግዲህ የሚያሳየን በእውነት ቅዱሳን በህይወተ ስጋን በህይወተ ነፍስም ሳሉ በሁሉ ቦታ መገኘት የሚችሉ መሆኑን ከዚሁ መረዳት እንችላለን እና ሌላ በአቡነ መልከ ጸዴቅ ገርልም ላይ እንዲሁ ተመሳሳይ ታሪክ አለ አደለ አንድ አሁንም ድረስ ገዳማቸው ላይ ገዳሙን የተሳለማቸሰዎች አይታቸዋት አዛፏን እና ከገዳሙ ክልል ላይ ቆርጦ የወስድና ለሞፈር ይሆነኛል ብሎ ለዚህ ለሞፈር ስራ የተመቸችን ዛፍ ቆርጦ ይዞ ሄዶ ቤቱ ሲደርስ ያንን ዛፍ ሊያወርድ ከትከሻው ሲታገል አልወርድ ይለዋል ከትከሻው ላይ ማውረድ አይችልም ቢለፋ ቢታገል ቢባል ህዝቡ ሁሉ ተሰበሰበ ሊወርድ አልቻለም ከትከሻው ላይ ከየትን ያመጣው ሲባል ቦታውን ሲናገር ያማ የአባታችን የመልከ ስለሆነ ነው እዛው መልስ ተባለ ተመልሶ ይዞ ሲሄድ ዛፏ ማንም ሳይነካት ራሷ ከተከሻው ላይ ተነስታ በፊት ከቆረጣት ቦታ ላይ ተተክላ ተገኘች እና ያቺ ዛፍ አሁንም ድረስ አለች ምእመናን እየዞሩ እግዚኦ ማርና ክርስቶስ እያሉ ይሳለማት አለመልከ ገዳም ላይ እንዲህ አይነት ታሪክም አለ አባታችንም ያንን ገዳሙን ክልል ዛፉን አትቁረጥ ቢሉት ያንን ድምጻቸውን ድምጻቸውን ሰምቶ አልታዘዘም በዚህ ምክንያት በመቅሰፍት ተመቶ ሞቷል በእውነት ለቅዱሳን ለቃላቸው አለመታዘዝ ለእንዲህ አይነቱ መቅሰፍትም ይደርጋል እና እንዲህ አይነቱ ደግሞ የስጋው ሞት ብቻም ሳይሆን የነፍስ ሞት አለበት እና ይሄ በራሱ እጅግ አስፈሪ ነገር ነው እና ሌላው አባታችን አቡነ አብራኒዎስ ከተገርላቸው ላይ የምናገኘው አንዱ ትልቅ ነገር በአንዲት እለት አባታችን አቡነ አብራኒዎስ ልጃገረዶች ሀገረዶች እየዘፈኑ ሲሄዱ ብዙ አጋንንት በዘፈናቸው ተደስተው አብረዋቸው ሲጨፍሩ አባታችን ያያሉ በመንፈስ ለልጅ ሀገሮቹ ጠርተው ዘፈን አጋንንት መሆኑን እንደ ሲያስተምረው እንደመለሷቸው ነው ገርላቸው ላይ ተጻፈው እንግዲህም ም ግልጽ ነው ልጅ ሲዘፍናሉ ሲዘፍኑ አጋንንት አብረዋቸው ይዘፍናሉ ያጅቧቸዋል እነዛ ልጆች ና አብረዋቸው ይደሰታሉ አብረዋቸው ይጨፍራሉ በዚህ ምክንያት አባታችን አቡነ አብራኒዎስ ይህንን አይተው ልጆቹ ከዛ ከዘፈን ስራቸውን እንዲታቀቡ ይመልሷቸዋል አባታችን አቡነ ሀብተ ማርያም ገርልም አለ ተመሳሳይ ታሪክ እንደዚህ ልጆች እሳቸውን ንረብሻቸው ከገዳማቸውና ጣቸው ብለው ክፎች ተሰብስበው ዘፈን እየዘፈኑ ወደ እርሳቸው ሲያልፉ በዛ በገዳማቸው ሲያልፉ ዝም እንዲሉ ይነግሯቸዋል አጋንንት አብረው ከእነሱ ጋር ሲዘፍኑ ያዩቸው ነበረ። ያንን ሊሰሙ አልፈቀዱም አባታችንም ተነስተው ሊሄዱ ሲሉ እነዚ ልጆች በመቅሰፍት እንደሞቱ ገርላቸው ላይ ተጽፏል እንግዲህ ዘፈን አጋንንት አብረው ሲዘፍኑ አጋንንት አብረው እንደሚዘፍኑ ከነዚህ ሁለት ቅዱሳን ታሪክም አብረን ማየት እንችላለን ሌላው ከአባታችን ከአቡነ አብራኒዮስ ጋር በተገናኘ የምናየው ታሪክ አባታችን አቡነ አብራኒዮስ በገዳማቸው ሳሉ አምላክን የወለደች ክብር ትመቤታችን በክብር ተገልጻላችኋለች በተገለጸችላቸውም ወቅት ቤተ ክርስቲያንን በሰሜ ብላ ታዛቸዋለች። እርሳቸውም በመቤታችን ትእዛዝ መሰረት እጅግ የተዋበች ቤተ ክርስቲያን በመቤታችን ስም ያንጻሉ ነገር ግን አንድ ፍጻሜውን ፍጻሜ ሆን ሳያዩ ነው በእለተ ቀኗ ነሐሴ 21 ቀን በ17 13 ዓ ም ያረፉት በእረፍታቸውም ወቅት ጌታችን ተገልጾ ታላቅ ቃል ኪዳን ሲሰጣቸው ዋስ እፈልጋለሁ ነው ያሉት ዋስጠኝ ብለው ብለውታል ቃል ኪዳን ሲገባላቸው የሰጠኝ ቃል ኪዳን እንደማይታበል ዋስጠኝ አሉት እንግዲህ ቅዱሳን ከፍቅራቸው የተነሳ ጌታችንን የፈለጉትን እንግዲህ ይጠይቁታል እሱም ይሰጣቸዋል ቅዱሳን በዚህ መሰረት ቃል ሲሰጣቸው እሳቸው ግን ቃል ኪዳኔን ለእንትን እንዲል ዋስ ስጠኝ ብለው ይሉታል ጌታችንም የቅዱሳኑ ፍቅር ያገብረዋል ና ሐዋርያትን በሙሉ ጠርቶ ሰማዕታትን በሙሉ ጋራ ይጠራና ከእርሳቸው በፊት የነበሩትን ጻድቃን በሙሉ የጣራና ሐዋርያትን ሰማዕታት ካንተ በፊት የነበሩ ጻድቃን በሙሉ ያልጠየቁኝን ጥያቄ አንተ እንዴት ጠየከኝ ብሎ ይላቸዋል በዚህ ወቅት አባታችን አቡነ አብራኒዮስም አምላኪ ሆይ አንተ እና በጽድቅ ፈራጅ ቃልህም የማይለወጥ እንደሆነ አውቃለሁ ይሉታል ጌታችንን ፍግግ ብሎ ይሁን የምትሻውን አላሳጣህም ማለት መቤታችንን እና ቅዱስ ጊዮርጊስን ዋስ አድርጎ ነው በሐዋርያት በሰማዕታት በቅዱሳን በባህታውያን ፊት ቃል ኪዳን ይገባላቸው እና የቃል ኪዳናቸው ደግሞ ለቃል ዋስ አድርጎ ጌታችን የሰጣቸው መቤታችን ቅዱስ ጊዮርጊስን ነው በእውነት አባታችን አቡነ አብራኒዮስ በረከታቸው ይደርብን ገርላቸው ከታተመ በጣም ቆይቷል እዛው ሀገር ኤርትራም ላይ ራሱ ፈልገን አተነዋል አልናገኘው አልቻልንም ነገር ግን አንድ ወንድሜ ከሀገር እስራኤል ልኮልኛል በፖስታ ቤት እግዚአብሔር ይስጥልኝ ንን ድምጽ ከሰማ ወንድሜ ስሜና ትጥቀስ እያለ ብዙ ቅዱሳንን ገር የሚልክልኝ ወንድሜ ነውና እጅግ አመሰግናለሁ አምላከ ቅዱስ አብራኒዎስ ያክብርልኝ ስለዚህ ቢያንስ መልካቸውን ለጸሎት ተጠቅሜበታለሁ በእለቱ በትናንትና ሁለት በነገራችን ላይ የተከበራቸው ኦርቶዶክሳውያን ቅዱሳን በአለ ረፍታቸው በሚሆን ጊዜ መልካቸው እንድገሙ አመታዊ በአል በሚሆን ሰዓት ከቻላችሁ በየወሩን ብትደግሙ ያንን እለት እለቱን ተባርካችሁ ነው የምትሉት መልክ ደግማችሁ ስትወጡና ይሄ እጅግ ብዙ የምናተርፍበት ምናተርፍበት በስጋም በነፍስም የምንድንበት ነው አባቶች ብዙ ተጠቅመውበታል እንግዲህ መልካ ጉባኤ ተብሎ የቅዱሳን መልክ በጋራ በአንድ ላይ ሁሉ ተጠርዞ አለና መልካ ጉባኤን እየያዛችሁ እለታቸው ረፍታቸው ታስበው በሚውሉበት እለት የቅዱሳን መልክ ድገሙ ምናልባት በግዕዝ ብቻ አሁን ለሆነባችሁ አማርኛ ለማችሉ ውስጥ ወይ ላዘጋጅላችሁ ሞክራለሁ ዋና ዋናዎቹን ቅዱስ መልካቸውን በአንድ አድርጌ ላዘጋጅላችሁ ሞክራለሁ እና ልክ እንደዚህ በአላቸው ሲሆን መልካቸውን ብትደግሙ እጅግ ነው የምታተርፉበት እና ይህንን ወንድማዊ መልእክት ለማስተላለፍ ወዳለሁ ብዙ የምትጠቀሙበት ስለሆነ ሌላው አቡነ አብራኒዮስን እንግዲህ ይሄኛው በጎጃም ተወልደው ተጋሏቸውን በሀገር ኤርትራ የፈጸሙትን የደብረ ጥሉል ደብረ ጥሉል እንደ አቦና አቡነ አብራኒዮስ የሚባሉትና ታሪካቸውን ያየ ናቸው እስቲ አንድ ደሞ በዚሁ ስም የተጠሩ አንድ ጻድቅም አሉ እሳቸውንም ባጭሩ እንያቸው አቡነ ዘይጋንዳ ሃይማኖት የሚባሉ የዚህ የጣና አካባቢ ላይ ያለው ኢጋንዳ ተክለ ሃይማኖትን የገደሙት ታላቅ አባትም ሌላኛው አቡነ አብራኒዮስ ተብሎ የተጠሩ ሌላ ጻድቅ ናቸው እኚህኛው የኢጋንዳ ተክለ ሃይማኖቱ አቡነ አብራኒዮስ በ 24 ምስራቅ ጎጃም ልዩ ስሙ እነብሴ በተባለው ቦታ ስለከተወለዱት ከዚህኛው ከባጼ ዘመን ከነበሩት የተለዩ ሌላ ናቸው ይሄኛው ተክለ ተክላይማኖቱ ግን ይሄኛው ገርላቸው ብዙ ስላልተነገረ ብዙ ሰው ማያቃቸውም ገዳሙ በገዳሙ ግን በዚህ በይጋንዳ ተክላይማኖት ግን ገርላቸው በብራና ይገኛል እኚህ ታላቅ ጻዲቅ አባታችን ተክለ ተክላይማኖት አቡና አብራኒዎስ የተወለዱት ደረስኪ ማርያም ጥቅምት 24 ቀን 1624 ዓ ም ሲሆን ገዳመ መዘጌ የጋንዳ ተክለ ማኖትን የመሰረቱት እሳቸው ናቸው ጻድቁ ገና በእናታቸው በህፃንነታቸው ሳሉ የቤተ ትምህርት በሚገባ ተምረው ከእናታቸው ማፀን ጀምሮ ተመርጠው ወደዚህ ዓለም የመጡ በልጅነታቸው እንደዚሁ የቤተ ትምህርት በሙሉ ተምረው ጠንቅቀው አውቀው በሚገባ የተዘጋጁ እና ታላቅ ጻድቅ ናቸው የንጉስ አዲያም ሰገድ አቃቤ ሰአት ሆነው ቤተ ክርስቲያንን ብዙ አገልግለዋል ሐዋርያ አገልግሎትንም በማሳፋት ብዙ አብያተ ክርስቲያናትን አንጸዋል። እኛኛው አቡነ አብራኒዮስ እንግዲህ ለተለያዩ ገዳማት ስጦታ መስጠታቸውን የየገዳማቱ ታሪክ በራሱ ያስረዳል ከእነዚህም ውስጥ ለምሳሌ የክብራን ገብርኤል የመጾር መስቀሉ የእሳቸው ስጦታ ነው የመሀል ዘጌ ጊዮርጊስ ጻድቁ ራሳቸው የጻፉት የብራና አገር ለቅዱስ ጊዮርጊስ ይገኛል እንዲሁም ገዳማ ዘጌ የጋንዳ ተክለ ማኖትን በመመስረት እጅ መስቀላቸውንም በዛ የሰጡ አባት ናቸው ደንቢ አካባቢ እንዲሁ ደግሞ ቤተ ክርስቲያንን አንጸዋል ጻድቁ እንግዲህ ከብዙ ተጋሏቸው በኋላ ረፍታቸው ሲደርስ የክብር ባለቤት ጌታችን አምላካችን ኢየሱስ ክርስቶስ ተገልጾላቸው ቃል ኪዳን የገባላቸው ታላቅ አባት ናቸው ከገባላቸው ቃል ኪዳንም ውስጥ አንዱ እርሳቸው ያነጹትን ቤተ ክርስቲያን የተሳለመ ደብረ ሊባኖስን እንደተሳለመ ዳግመኛም ኢየሩሳሌምንም እንደተሳለመ እንደሚቆጠርለት ጌታችን ቃል ኪዳን ገብቶላቸዋል ከዚህ በኋላ ጻድቁ በተወለዱበት እለት በጥቅምት 24 ቀን በ1699 ዓ ም በክብር አርፈው ራሳቸው ባነጹት በዛው ቤተ ክርስቲያን በቤተ መቅደስ ውስጥ በይጋንዳ ተክለ ሃይማኖት የተቀበሩ ታላቅ አባት ናቸው አቡነ አብራኒዮስ የጋንዳ ተክላይ ማኖቱ ማለት ነው እንግዲህ እነዚህ ሁለት ቅዱሳን የአንድ አይነት ስም ኖሯቸው በዚህ መልኩ ብትጠሩ ናቸው ከአሁን በፊት ታሪካቸውን የሰማ ነው አልመሰለኝም አብዛኞቻችን ለዚህ ነው ትንሽ በጭሩም ቢሆን ለማስታወቅ የሞከርኩት የሀገረ ኤርትራ ገዳማቸው በዛ የሚገኘው የአባታችን የቡን አብራኒውስ የዚህኛውንም ቢሆን እንግዲህ ገድላቸውን ሙሉ ገድላቸውን ወደፊት በአማርኛ እንትኑን የማነት የግዕዙን እና የትግርኛውን ወደ አማርኛ እንትን ብለን ለማየት ሙሉን ለማየት እንሞክራለን ውስጡ ያለው ብዙ አስደናቂ ምስጢር ነውና ስለዚህ አምላከ ቅዱሳን በፈቀደ መጠን ወደፊት ገድላቸውን በሰፊው እናለን ለአሁኑ ዝም ብዬ እንዳው ጻድቃኑን ማስተዋወቂያ እና ታሪካቸውን በዝርዝር እንድናየው በማለት ታሪካቸውን ያቀረብኩላችሁ ያው ከአዲሱ መጽሐፊ ላይ ነው እኔ 145 ቅዱሳንማ ይታወቁ እንደዚህ አሁን አቡነ አብራኒዮስን በት በተለይ እንደው አካባቢው ላይ ያሉ ልጆች ፌስቡክ ላይ ሲጽፉ ይህ እንዲህ የሚባሉ መኖራቸውን አናቅም ነበር ይሉኛል አብዛኛዎቹ ና እንደዚህ አናቃቸውን እንደዚህ አይነቶችን ቅዱሳን ነው በጋራ አጠቃሎ ወደ መቶ አርባ አምስት ቅዱሳንን በትልቁ በቢ ፋይ ሳይዝ የታተመ ወደ 723 ገጽ አንድ ትልቅ መጽሐፍ አለ ያው እንግዲህ ከወጣ ገና ሳምንቱ ነው ለነጋዴ አልሰጠሁትም አልቋሉ እያላችሁ በጣም ብዙዎቻችሁ ጠይቃችሁኛል ያልበርግጥ አላለቀም አላለቀም አለ አሁን ወደ ደብረ ሊባኖስ ሄጄ ከመጣው በኋላ የምትፈልጉ መውሰድ ትችላላችሁ እየጠየቃል እንዳልቀብን አስቀምጥ ያላችሁኝ አስቀምጫለሁ ለነጋራችሁኝ ሰዎች ማስቀበያ አስቀምጫለሁኝ ለነጋዴ ከ ምናልባት ወደፊት የመታተም እድል ካለው ነው የምሰጠው እንጂ አሁን ምሰጠዋል ወይም ደግሞ ምናልባት የህትመቶ ጩ ወደ አራት መቶ ብር ነው የወጣበት ይህንን ወጭ እስኪሸፍን ድረስ ወደ ነጋዴ አልወስደ ምክንያቱም ነጋዴ በአርባ ርሰንት በሰላሳ አምስት ፐርሰንት ነው የሚራከበው ይሄ ማለት ደግሞ እኔ የምሸጠውን ስድስት መቶ ብር ለምእመናን አደለም ቀንሰው የሚሸጡት እነሱ በከቨር ፕራይሱ በስድስት መቶ ብር ይሸጡታል ነገር ግን መሀል ላይ ነጋዴው ነው የሚጠቀምበት እና አርባ ፐርሰንት ቀንሽን ሸጥኩ ማለት በአርባ ፐርሰንት ከሰጠኋቸው በሶስት መቶ ስልሳ ብር ነው የሚሸጠው አያቸው ጉዳቱ ምን ያህል እንደሆነ ለሶስት አመት ተኩል ለፍቻ ያዘጋጀውበትን ስራ እንደገና ወደ አራት መቶ ሺ ብር የወጣበት ወጪ ለዛውም ግማሹ አልተከፈለም ስለዚህ በሶስት መቶ ስልሳ ብር ተሸጦ ምንም ያዋጣ ከገበያ አንፃር ካየነው ኬሳራ ኪሳራ ነው ማለት ቢያንስ የወጣበት ውጪ መተካት አለበት በሰላሳ አምስት ፐርሰንት ድርሻ ማስረክበው ከሆነ በሶስት መቶ ዘጠና ብር ነው የሚሸጠው። በ30 ርት ከሆነ 420 ብር ነው የሚሸጠው እና በምንም መልኩ ለነጋዴ ተሰጥቶ አያዋጣም ምናልባት አሁን ሌሎቹ እንደዚህ የሚሰጧቸው አማራጩ ስላጡ ይሆናል የህትመቱ ዋጋ በጣም ጨምሯል ዛሬ ያለው የህትመቱ ዋጋ ነገ ነገ ተነስተን ስንሄድ የተለየ ነው የምናገኘው እና ከዚህ አንጻር ጋር አይገኝም እኔ ወጋ ነው የሚገኘው እንደተለመደው በ09521194 ላይ በቴሌግራም ና በዋትሳፕ መልእክት አስቀምጡልኝ አሁንም እየላካችሁ ነው መጽሐፉን አስቀምጥላችኋለሁ አለ አላለቀም የምጠይቁኝ በጣም ብዙ አላችሁ አሁን ትናንትና 1 21 ምንም ጊዜ ስላልነበረ ላየው አልቻልኩም በጣም በሚያስገርም ሁኔታ በጣም ብዙ ህዝብ ወደ 25 ሜሴጅ ነው ያለኝ ዋትሳፕ ላይ ወደ ስምንት ሜሴጅ ደግሞ ቴሌግራም ላይ ያለና ስላላየሁት በወቅቱ እንግዲህ ያው ትንሽ ወከባ ላይ ስለነበርኩ ነው ይቅርታ አሁን እነዛ መልእክቶች ምላሽ እየሰጠው ነው ከማውጣቴ በፊት ይህን ቪዲዮ አፕሎድ እያደረኩ ለመልእክቶች መልስ ሰጣለሁ እና መልስ በወቅቱ ያልሰጠኋቸው ተወንድሞች ከጊዜ ጥረት አንጻር ነው አሁን ወደ ወደሚሄድበት ቦታ ከመሄዴ በፊት እነዛን ምላሾች ሰጥቻችሁ ነው የምወጣው ስለዚህ በተገቢው መንገድ ስመለስ አስተናግዳችኋለሁ ከሰኞ በኋላ አምላከ ቅዱሳን ፍጻሜውን ያሳመረልን ለሁሉም ስለዚህ ከዚህ በኋላ የምንገናኘው በቀጣይ የአቡነ ተክላ ሃይማኖትን በተከታታይ በመልቀቅ ይሆናል የአባታችን ገርል ጊዜ ውስዳችሁ እንዴት ሰሙት በእውነት አይጠገብም ተሰምቶም ተሰምቶም የሚጠገብ አደለም ሲነበብም አንባቢው አያቀውም እና ደብረ ሊባኖስ ገርል ቤት አለ ግራውንድ ላይ ቤተክርስቲያኑ በስተምስራቅ በኩል በደቡብ ምስራቅ ማለት ይቻላል አቅጣጫው እዛ ገርል ቤት አለ ከታች ግራውንድ ላይ እዛ ገርል ቤት ሙሉ ብራን ነው ሙሉ ለሊቱን ሲነበብ ያድራል ለሰባት ቀን ያህል እንግዲህ አሁን በየቀኑ ይነበባል ማታ ማታ እዛ ሲነበብ ያው በግዙ ነው የሚነበበው እና አንዳንድ እንደ ስንሰማው እኛም ስናነበው ገርላቸውን እጅግ ተሰምቶ ማይጠገብም እና አቡነ ተቅላ ሃይማኖትን ለመስማት የነቃችሁ የተዘጋጃችው ሁኑ የጻድቁ በረከት ይደርብን ከበዓል ረፍታቸው በሰላም ያደርሱን አምላክ አቡነ አብራኒዎስ አምላክ አቡነ ጠቅላይ ሃይማኖት አምላክ አቡነ ሀብተ አምላክ አቡነ ገብረ መንፈስ ቅዱስ አምላክ ቅዱስ ጊዮርጊስ ሀገራችንን ሰላም ያደርግልን ለቅዱሳኑ በሰጣቸው ምልጃ በሰጣቸው ቃል ኪዳን ሀገራችንን ይጠብቅልን አምላክ ያስራት ሀገሯን ቅዱስ ኢትዮጵያን ትጠብቅልን የአክሱማ ጽዮን ግሸኗ ማርያም ሀገራችንን ሰላም አርጋ ህዝቦቿን አንድ ታርግልን ያረፉትን በጸደገነት ታሳርፍልን ያለ ያለነውን ትጠብቅልን አይነ ልቦናችንን ታብራልንና ወደ አይምሯችን ትመልሰን በእውነት የኢትዮጵያን ተንሰባን ታቅርብልን ከአቡነ ተክላይ ገርል በኋላ ልበኋላ ነው ከኔጋ የምንገናኘው ስባት ለእግዚአብሔር ሎላይቱ ድንግል መስቀሉ ክቡር